ሶ ጋይስ እንዴት ናችሁልኝ? ማዙጣው እኮ ቸኮሌት ሰጠኝ፣ እሱን ልበላ ነው። እና በጣም የሚገርም ቸኮሌት ነው እውነት። የሆነ ከውጭ ነው መሰለኝ የተላከው፣ ያበጠ ነው። ብቻ ዞሮ ዞሮ የዛሬ ቪዲዮ ምን እንደሆነ ታውቃላችሁ? ዛሬ ቀኑ ሙሉ ላይክ ፒሴን ፎርማት እያረኩት ነበር። ይሄ ለምን እንደሆነ አላውቅም። ትናንትና ላይቭ ላይ አገረጣኝ ማለት ነው። የሆነ ላይቭ ላይ ቁጭ ብዬ ላይክ በቃ አልሰራም አለ ማለት ነው። ካሜራው አልሰራም፣ አውዲዮ አልሰራም ምናምን ሲለኝ ወደ ዊንዶውስ 10 መለስኩት። በተለይ ለጌሚንግ ስትሪም ለምታደርጉ ጌም ለምትጫወቱ ዊንዶውስ 10 በጣም አሪፍ ነው እና ወደ ዊንዶውስ 10 መለስኩት እና አሁን በስትክል ተስተካክሏል። ኤቭሪቲንግ ኢንስቶል ምናምን ሳረግ ለካሳሰበው 1-3-4 ቀን ቪዲዮ አልፖስትኩላችሁም። ዛሬ ቺም ቪዲዮ ፖስት ችላችኋለሁ ማለት ነው። ፎርትናይት ሩም የተጫወት ነው ነው የምፖስትላችሁ። ሁሉም ኢትዮጵያዊ ነው። ምናምን እንደተፈጠረ አሳያችኋለሁ ማለት ነው። ከመሀል ነገር ነው ቪዲዮን የጀመርኩላችሁ። ላይክ ሚስቴን ከገደልኳት በኋላ የእሷን ሽጉጥ ከተቀበልኳት በኋላ ነው ይሄ ቪዲዮ የሚጀምረው። እንግዲህ ኢንጆይ አድርጉት። ቆይ ከማቆሜ በፊት አንድ ጥያቄ ልጠይቃችሁ። ኢትዮጵያ ውስጥ በጣም ጎበዝ የምትሉት ፎርትናይት ጌመር ማን ነው? እስቲ ኮመንት ላይ ያስቀምጡልኝ፣ ወይም የውጭ ሀገሮችን ትነግሩኝ ያላችሁ ማለት ነው። የእኔ ግን ቤስት ጌመር ፎርትናይት ሮቢ ነው። ሮቢ የሚባል ሮቢ ወይም ስናይፐር ኪንግ ይሉታል። ስናይፐር ኪንግ ሮቢ ይባላል። እሱ ነው በጣም ጎበዝ ፕሌየር ኢትዮጵያ ውስጥ ማለት ነው። ውጭ ሀገር ደግሞ እኔ ነኝ ኦቪየስሊ ማለት ነው። ይመቻችሁ፣ ወደ ቪዲዮ እንግባ። ያማን አለ ስቲል መኪና እዚህ ጋር ናቸው እነዚያ አላወረድኩት። ኦ ማይ ጋድ ከመኪና ላይ ነው ያወረድኳት። አልፋ ቢዙ ያጋጥማል። አልፋችን አልፋ ቢዙ ቅድም እንግባ ብዬው ከርቶኝ ነበር። ያልፋችሁ በመኪና እየመጣ ነው። ማን ነው የምትተኩሰው? መኪና ውስጥ የነበሩትን አንደኛው እንደሆነ አድርጌያለሁ። አንደኛው እንደሆነ አድርጌያለሁ። አልፋ ዲቪ ያጋጥማል ወንድሜ። አልፋ ዲቪ ምን ማድረግ አይቻልም። አዎ በዚህ ጋር ሰባለህ። ደም ገሎኝ ነበረ። ጓደኛስ እዛ ጋር ነው። መሳት አልነበረብኝ። የሚሆነው ችግር የለም። ከበራሽ ሜዳሊያ ጥቻል። ኑኔ ጋር ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ። አብርሽ ልትወጋ ነው በቃ ካልተወጋው እያለች አብርሻችን በቃ አሻፈረኝ። እኔ እኮ ካልተወጋው ያለ ቸምቸምሽ ቴንክስ ፎር ፎሎዊንግ ቢቢ አስቀምጠኛል ምናምን እያልሽ አብሽ። ኔክስት ቢልድ ያ ትክክል። ኔክስት ቢልድ ነው። እኔ ያው እኔ ይገባለሁ። ኦ ፊት ለፊቴ ነው ስላለው ኑኒ ጋፔስ ተውት ተውት። እኔ መጣ ወደ እናት ተውት። ዞኑ ፉል አውት አርጓል።
Çamçamış, thanks for following baby. Yaman, kala yemetuno, we can like hold them as ya kabal. Massive top lady, you know this one. Çamçamış, thanks for following baby. Ay yapar, Jesus katay, rangli lenyal. Çamçamış, thanks for following baby. Kotlal inde metachu zi akaba. Zon ne bu? Ayot. Sigar na chosh, sigar. Yezelerini. Kam guys, zon. Ani le sniper ara. Çamçamış, thanks for following baby. Çamçamış, thanks for following baby. Zagar yeterli var da bu ne bu? Görmek miyim bu koşular? Fırtın yani yalnız agurun koruyacağıyla talo peydar giyiyle talo kabul. Oğlum sen karma. Revive'le aragonu. Kedus na. Magazine. Yeah, he's good. Magazine. Thanks for watching. Push him. Zoom da bach. Adi? Alalakam. I'm fucking down. Idu charu. Oh, no. Yaman!